ሰላም ጤና ይስጥልን ይሄ የካቲታራት የለተረቡ አርትስ ኦንላይን ዜናችን ነው ከዜናዎቹ ጋር ጽዮን ክብሩ ነኝ በቅድሚያ ማርስተ ዜና ከሀገር ውስጥ ወሬዎች 15 የፖለቲካ ፓርቲዎች ከ2000 በላይ እጩዎቻቸውን እንዳስመዘገቡ ምርጫ ቦርድ ማስተዋወቁን እንዳስሳለን ባለም አቀፍ ዜናችን ደግሞ የአፍሪካ ሀገራት የኮሮና ቫይረስ ክትባት እየተረከቡ መሆኑን የግብጹ ፕሬዝዳንት አልሲሲ ሱዳንን ሊጎበኙ መሆኑን እንዲሁም ጃፓናዊ ቢሊየነር ወደ ጨረቃ አብራቹ ይመጓዝ የምትፈልጉ ማመልከቻ አስገቡ ማለታቸውን እናነሳለን መልካም ቆይታ 15 የፖለቲካ ፓርቲዎች ከ2000 በላይ እጩዎቻቸውን እንዳስመዘገቡ ምርጫ ቦርድ አስታወቀ። ምርጫ ቦርድ በምርጫ ጉዳይ ዙሪያ ከፖለቲካ ፓርቲዎች ጋር በአዲስ አበባ እየመከረ ነው። ቦርዱ በዚህ ጊዜ እንዳለው እስካሁን ድረስ 15 ፓርቲዎች በ673 የምርጫ ጣቢያዎች ላይ ምዝገባቸውን አካሂደዋል ብሏል። እነዚህ ፓርቲዎች ከ2000 በላይ እጩዎቻቸውን አስመዝግበዋልም ተብሏል። እስካሁን በተካሄደው የእጩዎች ምዝገባ ሂደት ኢዜማ፣ ብልጽግና፣ አብን፣ ኢሶዴፓ ህብር ለኢትዮጵያ ሲዴፓ እና የአፋር ህዝብ ፓርቲ ችግር ደርሶብናል ብለው እንደነበር ቦርዱ ገልጿል። ከጸጥታና ደህንነት ጋር በተያያዘ መተከል ዞን ፓርቲዎች ችግር እንደገጠማቸው አሰምተዋል። የምርጫ ቦርድ ቢሮዎችን ያለማወቅ በእጩዎች በኩል የተነሱ ጥያቄዎች ናቸው። በሐረር ክልል የአብን እጩ የነበረ ሰው ታስሮ ከፕሬዝዳንቱ ጋር በቶሎ በማውራት ተፈቶ ምዝገባውን አድርጓል ለመባሉን ጠቅሶ ኢትዮ ኤፍኤም ዘግቧል። የአፍሪካ ሀገራት የኮሮና ቫይረስ ክትባት እየተረከቡ ነው። በርካታ የአፍሪካ ሀገራት የመጀመሪያቸው የሆነውን የኮሮና ቫይረስ ክትባት እየተረከቡ ነው። ክትባቱ ኮቫክስ በተሰኘው ዓለም አቀፍ ጥምረት አማካኝነት ነው ወደ ሀገራቱ እየተሰራጨ የሚገኘው። ከሀገራቱ መካከል ኬንያ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ናይጄሪያ፣ አንጎላ እና ጋምቢያ ይገኙበታል። ኬንያ ለ500,000 ሰዎች የሚበቃ ከ1,000,000 በላይ መጠን ያለው የአስትራዜኔካ ክትባት ተቀብላለች። ዲሞክራቲክ ሪፐብሊክ ኮንጎ ደግሞ 1.7 ሚሊዮን መጠን የያዘ ክትባትን ወስዳለች። በተጨማሪም እስከ ግንቦት መጨረሻ ድረስ 6.9 ሚሊዮን መጠን የያዘ ክትባት እንደምትረከብም ይጠበቃል። አንጎላ 624,000፣ ጋምቢያ 36,000 መጠን የያዘ የአስትራዜኔካ ክትባት ተረክቧል ሲል ፋና ዘግቧል። በዓለም ጤና ድርጅት የተመሰረተው ኮቫክስ የተሰኘው ጥምረት ከአንድ ዓመት ባነሰ ጊዜ ውስጥ ለ190 ሀገራት ከ2 ቢሊዮን በላይ ክትባት ለማዳረስ እቅዳለው። የግብጹ ፕሬዝዳንት አልሲሲ ሱዳንን ሊጎበኙ ነው። የሱዳን ውጪ ጉዳይ ሚኒስትር መርየም ሳዲቅ አልማሃዲ የግብጹ ፕሬዝዳንት አብዱል ፈታህ አልሲሲ ከከፍተኛ የሀገሪቱ ልዑካን ጋር በመጪዎቹ ቀናት ሱዳንን እንደሚጎበኙ አሳውቀዋል። በጉብኝቱ አልሲሲ ከአብዱል ፈታህ አልቡርሃን ጋርም ይመክራሉ ተብሏል። ምክክር የሚያደርጉትም ስለ ሁለቱ ሀገራት ግንኙነት፣ ስለ አካባቢና ዓለም አቀፋዊ ጉዳዮች እንደሆነ ተሰምቷል። አብዱል ፈታህ አልሲሲ በመጪው ቅዳሜ ነው ሱዳንን ይጎበኛሉ የተባለው። በትላንትናው ዕለት የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ግብጽ ካይሮ ላይ በህዳሴ ግድብ ድርድር ላይ ያላቸውን አቋም መግለጻቸው፣ ካርቱም ላይ ደግሞ በጦር ኢታማዦር ሹሞቻቸው ወታደራዊ ስምምነት ማድረጋቸው ይታወቃል። መረጃውን ያገኘነው ከቲክቫ ነው። ጃፓናዊ ቢሊየነር ወደ ጨረቃ አብራቹ ይመጓዝ የምትፈልጉ ማመልከቻ አስገቡ አለ። ጃፓናዊ ቢሊየነር ያሳኩ ሚኢዛዋ ወደ ጨረቃ አብረውኝ የሚጓዙ 8 ሰዎችን እፈልጋለሁ ማለቱን ቢቢሲ ዘግቧል። ያሳኩ ወደ ጨረቃ የሚጓዘው በአሜሪካዊ ቢሊየነር ኤለን ማስክ ድርጅት በሚዘጋጀው የህዋ ጉዞ ነው። ከተለያየ የማህበረሰብ ክፍል የሚመጡ ሰዎችን ነው የሚፈልገው ብሏል። በትዊተር ገጹ ላይ ባስተላለፈው የተንቀሳቃሽ ምስል መልእክት ቢሊየነሩ ወደ ጨረቃ ለመሄድ የሚፈልጉ ሰዎች ሊያመለክቱ የሚችሉበትን ድረ ገጽ አድራሻም አስቀምጧል። ፈቃደኝነታቸውን በመግለጽ ወደ ጨረቃ ለመሄድ የሚመረጡ ሰዎች ወደ ጨረቃ ለሚደረገው ጉዞ ሙሉ ወጪያቸው እንደሚሸፈን ቢሊየነሩ አስታውቋል። ዲርሙን ወይም በአማርኛ ውዷ ጨረቃ የሚል ስያሜ የተሰጠው ይህ ጉዞ በአውሮፓውያኑ 2023 እንደሚደረግ እቅድ ተይዞለታል። ነገር ግን ወደ ጨረቃ መሄድ የፈለገ በሙሉ አይመረጥም። አመልካቾች ማሟላት የሚገባቸው በርካታ መስፈርቶች እንዳሉ ተገልጿል። በማንኛውም አይነት ሁኔታ ውስጥ ቢሆኑ ሰዎችን በማንኛውም ጊዜ ለመርዳት ዝግጁ የሆኑ የማህበረሰብ ክፍሎችን የምፈልገው። በተጨማሪም በጨረቃ ላይ በሚኖረን ቆይታ የበረራ ቡድን አባላትን ለመርዳት ፈቃደኛ የሆኑ ብሏል። አክሎም
ሁሉንም የመንኮራኩሩ መቀመጫዎች ዘግቻለሁ። ስለዚህ በረራው ግላይ ነጻነትን በጠበቀ መልኩ ነው የሚደረገው ብሏል። ጃፓናዊ ቢሊየነር ያሳኩ በአልባሳት ኢንዱስትሪው እጅግ ስኬታማ የንግድ ሰው ሲሆን በተጨማሪም የተለያዩ የአርት ስራዎችን በመሰብሰብ ይታወቃል። እንደ ቢሊየነሩ ከሆነ መጀመሪያ ላይ ወደ ጨረቃ ሊወስድ ያሰበው አርቲስቶችን ነበር። ነገር ግን ሐሳቡን ቀይሮ ከመላው ዓለም የተውጣጡ ሰዎችን ወደ ጨረቃ መውሰድ የሚለውን ሐሳብ እንደመረጠ ገልጿል። ያሳኩ ማይዟ ወደ ጨረቃ ለሚደረገው ጉዞ ምን ያክል እንደከፈለ ይፋ አልተደረገም። ዜናዎቻችን ይህን ይመስሉ ነበር። ሰላም።